አሚባራ ባራ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች ያውቁናል አሁን ደግሞ በአሚባራ ፕሮፐርቲስ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋልን ዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሼራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል አካባቢው ላይ ያለው ውብይታ መንፈስን የሚያድስ ነፋሻማ ንጹሃ አየር ያለው ነው የዘመነ ኑሮን በአባባል ሳይሆን በተግባር የሚኖርበት የሚያጣጥሙበት ለመኖሪያ ምቹ ለኢንቨስትመንት ተመራጭ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል ኮምፓውንዱ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ ነው። በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ አይስ ስኬቲንግ ያለው በተጨማሪም ሁለት የመዋኛ ገንዳ የባስኬት የቴንስ የእግር ኳስ መጫወቻ የልጆች መጫወቻ የንግድ ማዕከል ፍራንቻይዝ ሊሆነ የሆቴል አፓርትመንትም አለው እነዚህን ውብ አፓርትመንቶች ከ ስር በመቶ ቅድሚያ ክፍያ ጀምሮ እየሸጠን ሲሆን እስከ 15 በመቶ ድረስም ለተወሰነ ጊዜ ዲስካውንት ታዘጋ ይችላል የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሎ አሚባራ ፕሮፐርቲስ በልዩነት ስገነባ አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞኖ እንዲያቀር የሚያግዝ አለኝ ታየ ነው ኦቪድ ቤቶች ባንክ አክሲዮን ማኅበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች የባንክ አገልግሎቶችን በመስጣት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ ከ200 ብር ጀምሮ ነው የአክሲዮኑ 25 በመቶ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ ባንክ እና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 0904151411 ይደውሉ ወይም ኦቪድ ቤቶች ባንክ ኮም ላይ ያገኙናል ሕልሞን ኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማኅበር በምሥረታ ላይ ይህ ከዓለምነህ እንስማት ፕሮግራማችን እንስማ አሁን በጣም እየገረመኝ የመጣው አንድ ነገር አለ እስራኤል አሁን በከፍተኛ ጦርነት ውስጥ ነው ያለችው ግን ስለ ኒኩለር ያነሳችው ነገር የለም አሜሪካ ደግሞ አሁን በቅርቡ 60 ቢሊዮን ዶላር ፈቅዳለች ሩሲያም በዝምታ ውስጥ ነው ያለችው አንዳንድ መረጃዎች እንዳየሁት ከሆነ እስራኤል ያላት የኒኩለር ፖሊሲ ከሩሲያው ጋር የሚመሳሰል ይመስላል አለም ስለዚህ በደንብ ያየኸው ነገር ይኖር ይሆን አጠቃላይ አሁን አለም ላይ ያለው ሁኔታ አስጨናቂ የሚያደርግ ይሄ ነው እና አንዳንድ ጊዜ የኒክሌር ጦርነትን አታስበውም የኒኩሌር ጦርነት እንዴ ነው ወጥ ማስፈራሪያ ነው ይባላል ስናድግ ወንድምና ወንድም ምናወጥ ማስፈራሪያ ነው ማስፈራሪያ ነው እንጂ ይዘው በየድብድብ ውስጥ ይዘው መትገባ አለም ወንድምም አዘ ሴም ታይም ወጥም ዘንበለ ለማለት ነው እና አትሊስት ምንድነው ኒክሌር መሳሪያ ዲተረንስ ነው ጦርነት እንዳይመጣ መከላከያ ነው አንተ ላይ ጥቃት እንዳይከፈትብህ መከላከያ ነው አሁን ግን እያየን በአይናችን እያየን አላቅም ትለምደዋል አሁን የተባበሩት መንግስት አድርጅት የምትለው አንደኛ ካሊም ሲመሰረቱትም አቅም የለውም ፓወርለስ ነው ነገሮች በመተያቸው መልኩ ነው ያሉት አሁን ስንወስድ ለምሳሌ እስራኤል የኒክሌር መሳሪያዎች እንዳሏት በይፋ የተረጋገጠ ነው እስራኤል ባታምንም ማለት ነው በዚህ መንገድ የሚገልጹ ባለስልጣኖች ካሉ ታስራለች ግን የአሜሪካ መከላከያ ሚኒስትር በማግዜን ጌትስ የሚባሉ ጌትስ በጆርጅ ቡሽ ጊዜ ሊሆን ይችላል ይፋ አድርጓል ለአሜሪካ እስራኤል እንዳላት ማለት ነው በተለያየ ደረጃ ይህን ያደረጉ አሉ እንደውም ጂሚ ካርተር እነዚህ ናቸው እና እንደውም አሁን አላት ተብሎ የሚታሰበው የቴርሞኒክሌር ወይም ሃይድሮጂን ቦምብ የምንለው ማለት ነው በብዛት ይሄ ደግሞ የጥፋት ደረጃው ይህ ምድነ የምጽት ምንድነው ብለና ነው ላይ ገልጸ በፍንዳታው በብልጭታው ከዛ ደግሞ በንትኑ ማለት ነው አስር በአቶሚክ ቦምብ ሳይዝ ሂሮሽማ ና ናጋሳኪ ላይ በተጣሉት አቶሚክ ቦምቦች ሳይዝ የተሰራ ሃይድሮጅን የእነሱን ሀያ እና ሰላሳ ጥፍ ነው ሊያመጣ የሚችለው ውድመት እና በጣም ቴሪብል ነው እና ይሄ እንደዚህ አይነት ያላት የኒክሌር ክምችት ከዚህም አልፎ እንደገና ደግሞ በሚኒያቸር ደረጃ ከመድፍ ከታንክ ልተኩሶ በምትችለው ደረጃ ማለት ነው በዚህ ደረጃ ክምችት እንዳላት እና ይህም አላማ አለው ገባ ኒክሌር ቦምብ ስለያዝ ከኒክሌር ውርዋር ውስጥ አትገባም በኒክሌር ብትመታ አጸፊታ ለመስጠት የሚችል ሀይል ለመሆን ነው ገባም ስለዚህ ልክ እንደ እንትኖች እንደነ ራሽያ እንደነ እንግሊዝ እንደነ ፈረንሳይ እንደነ አሜሪካ እንደነ ቻይና ይሄ አቅም አላት ማለት ነው ይሄ አላት እሷንቷት ማለች እስራኤል ራሽ ያጋሄድ እስራኤል ካላት አስር ጥፍ አስር ጥፍ አስራ ያላት የተርፈር የዓለም ቁጥር አንድ ናት በኔክሌት ምችቷ ይችን ማገር አሁን እየተጠቃች አየ ባለፈው ጊዜ አሁን ኢራን የኒኩሌር አፋፍ ላይ ያሉ ሀገሮች የሚባሉት ውስጥ ነው መደቧ እና ኒክሌሩን ለመስራት ምድነውሳይንሳዊ ከብደኛል ወይ ግን ቦምቡን ለመስራት የጥቂት ወር ጉዳይ ነው አሁን ልማን ነው ለኢራን ዩራኒየሙን ለጦር መሳሪያ ቢያስፈልግበት ደረጃ ለመጥመቅ የወር የሁለት ወር ጊዜ ብቻ ነው ከዘጠና በመቶ በላይ መሆን አለበት ይላሉ ቴክኒክ አሉ ዝም ብለን አሁን እስከ 6 በመቶ የሚሆን 25 ኪሎ ግራም አላት አላቅም አላት ነው ኒክሌር መያዝ ብትፈልግ እዚህ ውሳኔ ብትገባ በወር በሁለት ወር በሶስት መስራት ትችላለች ከዛም ጊዜ የሚፈጅባት አንዳንዶቹ ሁለት ዓመት ድረስ ወርሄድ መስራት ይሰተውሚሌ ላ እዚ ይነት ሂደቶች ትንሽ ከበድ ይላለልሙከራ ደግሞ ማፈንዳት አለባት እንደዚህ አይነት ነገሮች አሉ ይህንን የሚሉ ስለዚ ሁ ለኢራን ኒክር ኒታይም መስራት ምችላል ይሄ አለ ወደዚህ ደግሞ ስትመጣ አሁን የምናነባቸው ዜናዎች ቱርክና ፓኪስታን ምን አይነት ግንኙነት አላቸው ሁኔታዎች ባስገደዱ ጊዜ ፓኪስታን ለእንትና ወሬድ መስጠት ትችላለች ለቱርክ ቱርክ ደግሞ በጣም ግዙፍ አርሚ ያለው ሀገር ነው በዛ በጠጠላው ማለት ነው ስታየው በጣም እንትን የሚል ነው እንደገና ደግሞ ፓኪስታንና ሳዲ አረቢያ ያላቸው ግንኙነት ልዩ ነው ሳውዲ በጣም አቃፊ ደጋፊያቸው ነች እና ለምሳሌ የኢራን ጉዳይ ቆርጦ ኢራን መግለጫ ሰታለች በማነው መንፈሳዊ መሪው ላይ አያቶላ ካሚኒ ላይ ተጽዕኖ ለማድረግ አንዳንድ ትልልቅ የሃይማኖት አባቶች ጭምር አንዳንድ መድረክ ላይ አንስተዋል ይላል አሁን ዜናውን ስታንብ ይሄ ነገር እንደው የተቀናበረ ነገር ካልሆነ ሳቸውን ደፍሮ ይሄ ምን ይባለ ቃል አይድም ከስልምና ቫሊዩ ጋር አይድም የኒክሌር ባለቤት መሆን አለምን ስለማጥፋት አዎ ስለዚህ አኒዝም ብለዋል ሳቸው ፋት ዋ ይባ እንደዚህ ብለዋል ስለዚህ አሁን ይሄንን እንዲያነሱ ይሄን ቃል ይሄንን ቃል ካላነሱ ኢራን ኒክሌር መስራት አችል አይድም ከሃይማኖት ይጋጫል የሚል ነው እና አሁን እንትናል አሁን በመጨረሻ ላይ ውጭ ጉዳይ ሚኒስትሩ ወይል እሱም ይህንን ገልጿል ኢራን ኖርዌይ ኒክሌር አዲስ የሚል መግለጫ ማለት ነው ለሰላማዊ ጥቅም ካልሆነ በስተቀር የሚል ነው ግን ሊያዝ ብትል ልይዙ ከሚችሉ ሀገሩ ቀዳሚ ሚስጥ ነቸው ያለችው ማለት ነው ግን በሆነ መንገድ ግን ኢራን እዚህ ውስጥ እዚህ ውሳኔ ውስጥ ገብታ የኒክሌር መሳሪያ ወይም ቦምብ በእጇ ማስገባት ደረጃ ውስጥ ብትገባ ምንም ጥርጥር በሌለ ሁኔታ ይሄ ብዙ የተባለ ነው ሳውዲ አረቢያ በቀጥታ አንድ ኮንቲንጀንት የኒክሌር ኮንቲንጀንት ከፓኪስታን ይዛ ትመጣለች ይዘው ይመጣሉ እነሱ ስላይክ ሳዲ አረቢያ ቦታ ነው የምትሰጣቸው የእሱ አይደለም ገባ ለደህንነታችን ባለን ግንኙነት ለደህንነታችን ጥበቃ ስትራቴጂክ እንትን በሚል ማለት ነው በሚል ቦታ ስጭን ነው ገባ ስለዚህ ቦታ ነው የምትሰጣቸው ከሚኛ ጦር ሰፈር ምንድነው ድሮ አስመራ ነው ምናምን ቃኘ ጦር ሰፈር ምናምን ነበረ ሳለም አሜሪካ እንደሱ እንደማለት ነው ስለዚህ የኒክሌር እንትንትን እስከነ ተኳሾቹ እስከነ መኖቹ ፓኪስታን ይዘ ይገባሉ ራሱ ሳዲ አረቢያ መስራት ግን አላማው ሳዲ አረቢያ መጠበቅ ነው ሳዲ መጠበቅ ነው ነገር ግን የፓኪስታን ተልኮ ተብሎ ነው እንዲህ አይነት የሚወጥሩ ነገሮች አሉ ይሄ ወደ ኒክሌስ ስትመጣ አሁን ምንድን የሆነው ራሽያ የዓለማችን ቁጥር አንድ የኒክሌር ባለቤት የሆነች ሀገር ቦምቡ ብቻ እኳ አደለም አብሮ ደግሞ የሚታዩ ይሄ ሚሳይሉ የጦር ጀቱ እነዚህ ነገ ቦምቡን የሚፈለግበት ቦታ ለማድረስ ዴሊቨሪ እንትኖች በተራቀቀ መንገድ ያላት ሀገር ነች ደግሞ የራሽያ ይለያል ይሄ ሁሉ እያላት ራሽያ እየተወጋች ነው ራሽያ ቅልጥ ያለ ውጊያ እያደረገች ገብቷ ብታስጠነቅቅም ማለት ነው ከገባችሁ ከነካችሁኝ በመደበኛ ንተ ያልችልም እናንተ ብዙ ናችሁ ኢኮኖሚያችሁም የራሽያን ብዙ ጥፍ ነው ስለዚህ ይሄ የሚመጣብኝ ከሆነ አያቶቻችሁ ቅድሚያቶቻችሁ ደርሶባቸው የማያውቅ አይነት ፍቃይ ነው መሰጣቸው ብሏል ማነው ነው ፑቲን እንዴት ግን አሁን እየሰማን ያለ ነው ራሱ የራውጭየራሽያ የውጭ ስለላ ድርጅት ኤቢስ ነ የውጭ ስለላ እንደዚህ ሀገር ውስጥ አለ የውጭ አለ እሱ አሁን ፈረንሳይ 2500 ወታደሮችን ወደ ዩክሬን ለመላክ የምትልክበት ምክንያት እንግዲህ ብዙ ሊሆን ይችላል ለማሰልጠን ምናምን ምናምን ሊሆን ይችላል ተዋጊ ነው በቃ ግን መቶ ፈረንሳይ ከላከች ሌሎቹም እንደዚሁ ከቀጠሉ ሩሲያ አቶሚክ አትጠቀምም ብለ ታስባለህ እንደው ቁጣዋ ይበልጥ አይግልም ብለ ታስባለህ አሁን እኮ የምታየው አሁን እያወራን ያለሁትም ምንድነው አንዳንድ ፖሊሲዎች ነበሩ ነው ምለ አሁን ራሷ እስራኤል አላት ፖሊሲ ብያለ ራሽያም ፖሊሲ አላት ይሄ ፖሊሲያቸው ከሪያሊቲ ጋር ሲገናኝ ግን እንዴት አስቸጋሪ እንደሆነ ለማውራት ነው ዋናው ስለዚህ አሁን 2500 ይመጣል በማለት አሁን በቅርብ መከላከያ ሚኒስትሩ ለማን ነው ለፈረንሳዩ መከላከያ ሚኒስትር ዶንዱ ብሎ ማስጠንቂያ ስተዋል። ግን ምንድነው ስታነብ የሚሉት ከመጣ ኢላማችን እነሱ ላይ እነጣጠራል ነው አሁን እነሱ ከመጡ ወል እንግዲህ አሁን ጨዋቱ አልቋል ቀይ መስመር የሚባለው እኔም እንግዲህ ነው የኒክሌር ቃታይ ነው ማነሳ ወይም ፖስተሬን ቀይል አሁን ታስጠንቀቅ እንጂ ለመተኮስ ሬድሊ የሆነ ደረጃ ላይ አላረገችው የእንቅስቃሴ ማድረግ አለ የምታደረጋቸው ነገር አላደረገችው ቃሏ ነው ያለው ስለዚህ ሁሉም ጋር የተለወጠ ነገር የለም ገባ ያንን ስቴፕ ባልልችም እስካሁን ይሄን አላለችም ራሽያ ብትመጡ አንድ ጣጥር ትሞታለ ሬሳችሁ ይላካል ወደ ንት ምንድ ነው የፈረንሳይ ዜን ማወቅ አለበት ሬሳ ይቀበላል ብዙ ሬሳ በሚል ነ የሄደቻለች እ ስለዚህ አሁን ውስጥ ለውስጥ ምንድነው የአሜሪካ አማካሪዎች በላቸው ኤክስፐርት በለው ምናም በለው ፍቃደኛ ተዋጊ የሆነ ምንም እኮ አለ እንትን የማታደርገው ነው አይደለ አሁን የ2500 ከገባ ግን ሲግኒፊካንት ነው የፈረንሳይ በጣም ትልቅ ቁጥር ነው ሁለተኛ ይሄንን አሁን ራሽያ እመተዋለው ምም የተለይ ተምር ይመጣ እመተዋለው ሬሳ ይላካል አለች አሁን ያ ከሆነ ዘይን እንግሊዝ ሌላ ሁለት ትልቃለች እንደኔቱ አድልባሁን የሚንቀሳቀሱት ገብቷ ስዊድን ደግሞ ታንኮቹ ምስል ለማለት አራምቶ አይዶነ በምን መንገድ ሊሄዱ እንደሚችሉ ማለት ነው አሁን እዚህ ላይ የማየው ይሄ አሁን ስናወረው ሎሪ ቀላል ነው አ ስናወረው ሎሪ ቀላል ነው እንጂ ያ እዛ ውሳኔ ላይ የራሽ ህልውና አሁን ወደ ቅድም ጥያቄችና አረሳውም የእስራኤልና የራሽያ የኒክሌር ዶክትሪን የተመሳሰለ ቢን ያልከው ስለዚህ ያለው ሁኔታ ይሄ ነው አሁን ለፈረንሳዮች ራሻ የሰጠችው ማስጠንቀቂያ እንዳልኩ ሬሳቸውን እንትንትላላች ምድው የሚል ነው እሱ ብቻ አይደለም አሁን መከላከያ ሚኒስትሩ ሰርጌ ሾይጉ የማን ነው 61 ቢሊዮን ዶላር የአሜሪካ ኮንግረስ ማጥለቁን ተከትሎ መግለጫ ሰጥተዋል አሁን በነገራችን ላይ ትናንትና ጸደቀ ሴኔት ያጸደቀው መጀመሪያም ሴኔት አሳልፎታል አይቶታል ዛሬ ሮብ አደለም። አሁን ዛሬ በነሱ ሮ ዛሬ በእነሱ እንግዲህ ገና ማክሰኞ ላይ ናቸው በሰዓት አቆጣጠራቸው ሮብ ከሰዓት በእነሱ ወደዛሬ ምሽት ገደማ በእኛ ምሽት በእነሱ ቀን ነው እና ፕሬዚደንቱ ይፈርሙበታል ህጎ በኋላ በፍጥነት እጃቸው ላይ ካለው ክምችት መሳሪያው አቲካምን ጨምሮ 300 ኪሎ ሜትር የሚመታውን ኪሎ ሜትር የሚመታ መሳሪያ ለመጀመሪያ ጊዜ ነው አለም እንደው ላይ ጣልቃ ልግባ ብዙ ጊዜ አንተ የምትሰጣቸው ትንታኔዎች በተጨባጭ እያየናቸው ስለሆነ እየገረመኝም ስለመጣ ነው አሁን ስለ አቲካም በፊት አንስተን ነበረ ገና ጦርነቱ ተጀመረ የአቲካም መተኮሻውን አሜሪካ ሰጥታለች ጥይቱን ያል ጥይቱን ያዘች በአንድ ወቅት ደግሞ እርግጠኛ ነኝ ተሰጣ አንድ ፈልጋ መስጠት አይቀርም ነው እኔ እንደዚህ አይነት ነገሮች እንደው ትንቢት ነው አትልም አናላይዝ ነው የምታደረገው የሚታይ ነው አሁን እኳ አንተ ራስ አልከው መሳሪያው ሃይማርት ነው የሚተኩሰ ሃይማርት ተኩሰዋል መቶ ስልሳ ኪሎ ሜትር ያኛ የሚመታው ስላይ የመድፈ ባህር ያለው ሮኬት ነው ሮኬት ሲስተም ነው አሁን ይሄ ከንት ላይ ሁሉ ሮኬት አለ ስሪቱ ነገሩ እንደዛ ነው የሮኬት ባህር ያለው መድፍ ነው ገብተዋል ትልቅ የሚደንቅለት ኢላማ ስቴ ነው በ ኪሎ ሜትር ይመታል አሁን በዚሁ መሳሪያ አቲካም የሚባለውን ጥይት ብታገኙ ኖሮ ማለች ዩክሬን 300 ኪሎ ሜትር መምታት ነበር ያችን ጥይት አስቀርታ ነበረ አሁን እሱም ሰጠች ማለት ነው ሩሲያም ዝማለች ሩሲያም ያለችው ምንድ አሁን ሾጉን ያነሳውለ ምንድን ያሉት የምራብ እንግዲህ ሁላችን የምዕራብ የሆነ ነገር የምራባውያን ወይና አሜሪካ መሳሪያው በጣም ዲቫስቲቲንግ ነው ኃይለኛ ነው እንትን አለን ከፍተኛ ግምት አለንዋጋ አለው ጥራት አለው ምናምን ነው አለው በአለም ላይም በጦር መሳሪያ ሽያጭ ብልጫ የተያዘበት ሁኔታ ይሄ ነው መጀመሪያ ላይ እውነቱን ለመናገር ጦርነቱ እንደተጀመረ የራሽያ መሳሪያዎች ጥያቄ ውስጥ ወድቀው ጠቅላላ ሽያጩ እንኳ አሜሪካ ነች ወርዳለች ራሽያ አሁን ግን ምን እየሆነ የመጣ ነው እንትኖቹን ከልምድ በመነሳት መሳሪያዎችን በማድረግ እንደገና የሚያስገርሙ መሳሪያ ያደርጋቸዋለች ኢንክሉዲንግ ይሄ ኤፍቢ ምናምን የሚባለው 1500 ኪሎግራም የፍንዳታ ሀይል ያለው ራሱ ስንት ቶን የሚመዝን ቦምብ ማለት ነው በዘመነ ሰቤት ህብረት ጊዜ የነበረ ክንፍ አውጥታለት አሁን ሞተር ገጥማለት ጋይድ ድንቢሳ ያደርጓል ጠቅላላ መሬት ላይ አሁን እንትኖች እየለቀቁ በመቶዎች የሚቆጠር ካሬ ኪሎ ቦታ እየለቀቁ የሄድበት ምክንያት ስለዚህ ነገገ ፍንዳታው ከፍተኛ ነው የማውደማሉ ከፍተኛ ነው እና ጭራቅ እያደረገች በታለች ብዙ መሳሪያዎች የሚሳይል ይህ ተመልከተው አሁን የኤሌትሪክ እንትሯን እስካሁን ድረስ ተደበድበ ነበር ኮምፕሊት የማጥፋት አቅም ግን ያው ዳሜጅ ነበር የምታደርሰው አሁን ግን ከርኪብ ላይ ኪብ ላይ በቃ የነበረ የመብራት ኃይል ጣቢያ ምናምን የለም ቶታሊ ብተል ሚሳይሎች የሚሳይሎች ስብጥር 6 በመቶ ደርሳለ 9 በመቶ ትመክት ነበር ከጥይት ማነት ነው ነው የምትለው ማነው ዩክሬን ብዙ ስለሌ ግን ኖ ይሄ ምድ ይባለው ራዳር ሱፐርሶኒኩ ማለት ነው ሌላ ድምፅ የምንለው አንዳን ኪንዛል እንደም አሁን ተኩሰዋለች እንደም በአሁን ከዚህ ቀጥሎ በሚኖረው ውጊያ በብዛት የምትጠቀመው ሱ ሊሆን ይችላል ነው የእንትኖቹ ላይ እያደረገችው ሰዋልቦች ላይ አንድ ቀን በስፋት ሰፍትነዋል እና ኦቨርዌልም የማድረግ ከንት ከትራያል እንደ ኤረር እየተነሳች ማለት ነው ስለዚህ አሁን አንድ ሚሳኤል አልፎ ወደ ኢላማው ከሄደ ምን ተርፋል ለምሳሌ የኬቭን የሰብስቴሽን የንትን የሀይል የኤሌክትሪክ ማሰራጫ እንዴት እንደወደመ ዘለንስኪ ራሳቸው ሲናገረው ምንድን ያለት ሰባቱን መትንጣል ነው እንደዚህ 11 የምጠው ሰባቱ ምትንጠሉ አራቱ አልፋሉ አራቱ ካለፈ ብሎዋጋ አለው ትን የሆነው ስለዚህ ቶቻች የባህል ምግብ አዳራሽ እንኳን ረጅሙን የወዳዴ ጾም በሰላም ጀመራችሁ እያለ እስከ ጾመ ልጓሙ መፍቻ ድረስ በፍጹም ጥንቃቄና የባለሙያ ብቃት የተከሸኑና በአይነት በአይነት የተሰደሩ የጾም ወጦችና የአትክልት ምግቦች አዘጋጅቱ ይጥብቆታል በጣም ከተሞላ የጾም ምግባችን ገበታ እያነሱና በተለያዩ ጭማቂዎቻችን እያወራረዱ የጾሙን ድባብ በጠበቁና በታስበባቸው ልዩ የመድረክ ዜማዎች ዘና ይላሉ ልዩ ቪአይፒ ሳሎኖቻችንን አገልግሎት መስጠት ስለጀምሩ በሁለት መግቢያ በሮቻችን በኩል ያገኟቸዋል ሰብሰብ ብለው በልዛና ጥሞና በቶቶት ያሳልፉ የበረከት ጾም ይሆነደል ቶርቶች የባህል ምግብ አዳራሽ ገርጅ መራታይ መጨረሻ ላይ ጌቲ ወታደሮች ምንድ ያሉት በሰዋለዋ ነው በአብዛኛው ወጥመታቸው እና ምንድን ያሉት በተለይ የጀርመንብዛት የነበረ የጀርመን ሊዮፓር ነው እሱ ውስጥ ግቡ ሲባሉ እየተሰናብቱ ነው የሚገቡት ሬሳ ሳጥን ውስጥ መግባት እስከማለት ይደረሱ ብዳ ያ በነገራችን ላይ ላዲሚር ፑቲን ኢሞሽናል በመሆን ሞናል በመሆን መግለጫ የሰጡበትና በራሳቸው የረኩበት ጊዜ ነውትናማ ነው አንደኛ የምሽግ አሰራሩ ማለት ነው የዩክሬን ምዕራብ ደገፍ ታላቅ ፌሽካ ታላቅ ርኬት የተተኮስበት ጥሩምባ የተነፋበት የተባለበት ሩሲያ አንክላና ተሰብራ ጣጠላት ወጣለ ተብሎ የታመነበት በሙሉ ሶስትና አራት የምሽግ ሰንሰለት አጋጥሞት ታንኮቻቸው እንደ ሰርዲል የተቀደዱበት እና ያን ጊዜ ቪላዲሚር ፑቲን ብዙ ጊዜ ኢሞሽናል አይደለም በጣም በመሆን እንደዚህ አይነት የሰጡበት ነው ኢንፋክት ሰክሰስ ሎ አሁን ያንን ማክሸፍ ብቻ አደለም ወደኋላ እየሮጠች ነው ዩክሬን ገብተዋል እንዲሁም ፎርዛት ማተራሁን እቺ ብዙ ጊዜ የምናወራት ቻሲቪያር የምትባለው ከባክሙት በስተመራ የምትገኝ ቦታ ሁለት ነው ኪሎ ሜትር ነው የቀራቸው እዛ አጠገብ ያለች ያችን መሀል ያለችን ቦዲ ያነችው ሳምቲንግ ይዘዋል ቻሲቢያርን ያዘች ማለት ማን ነው ራሽያ እነዛ ሁለት ትልልቅ የዶነትስክ ዋነኛ ደል ይችላለሁ ትልልቅ ከተሞች አሉ ዘጠና በመቶ ዶነትስክን በእጇም ለማስገባት ፍሎቢያኒስ ክና ክራማቶሮዞሮስክ ሚባል ይሄ ሁሌ መርሳት የለብን እነሱ ባክሞት ነው የሚሆኑት ወይም አድቪካ ነው በዚህ የያዟትን ማለት ምክንያቱም ከዛ በኋላ የመድፍ ዝናብ ነው የሚመጣቸው በዛ ነው የሚደበደቡት ይሄ ደግሞ የራሻ ታክቲክ ነው አሁን ማነው ዘለንስኪ ያን ቦታ ከተያዘ የመድፍ እዛ ቦታ ላይ ከሆነች ኮምፕሊት የመድፍ ላማ ውስጥ ትገባለች ማለት ነው ትመቻለች ቦታ ስትራቴጂክ ቦታ ነው ፍልሚያዋ አሁን ለቻሲቪያር ነው ቻሲቪያርን ከያዙ ፑቲን እንትናም ተናግረዋል ማናቸው ዜለንስኪ ባክ ፑቲን የነቀጉ ጊዜ ከዚህ በኋላማ ፑቲን የቱጋ ይቆማሉ ነው ያነት ከዚህ በኋላማ የቱጋ ቆምለዋል ነው ስለዚህ መሞትም ማለቅም ያለብን እዚ ባክ ሞት ላይ ነው በማለት ሲሰጡ ነበር አሁን ራሽያ ከዛ ወታ አስ ኪሎ ሜትር ነው ርቀቱ አሁን ሶስት ኪሎ ሜትር ላይ ነው የምትገኘው እግረኛ ቦታ ይዟል ሶስት ኪሎ ሜትር በጣም ቅርብ ነው ገቡ ማለት ይሄ የመድፍ ሰራዊት ሄደ ማለት ነው ከዛ በኋላ እነዛ ከተሞች ምድረ በዳ ነው የሚወጡ ከተሞቹን እንደው በልክ ስጠር ማስፈረስ ነው የሚሆነው እዛን አሁን መሟሟቱ ያሉ እንግዲህ የሚመጣው እንትን የሚያመጣው ለውጥ እንመለክተዋለ ማለት ነው አሁን ይህን ሁሉ ያነሳ ነው የቱጋ ነው የምንመጣው ያንን ጥያቄ ለመመለስ ማለት ነው ራሽያ ላይ ያሁ ምን ታያለ በአንድ በኩል የሰጠችው ማስጠንቀቂያ አንትን ነው ምንድን ነው ነው ይህ እንግዲህ በሰላሙ ጊዜ የተቀመጠ ነው በቃ እንዲህ ከሆነ በመደበኛ ውጊያ ላይ በኒክሌር የራሲያ የኒክሌር ዶክትሪን ራሽያ በመደበኛ ውጊያ ውስጥ ቢሆን አሁን የሚያርጉት በደቡብኛ ውጊያ ነው ባዮሎጂካል መሳሪያ ልተጠቀሙ ኬሚካል መሳሪያ ልተጠቀሙ ኒክሌር ልተጠቀሙ አይደለም ስለዚህ አሁን ኮንቬንሽናል ወር ነው በዚህ ኮንቬንሽናል ወር ለምሳሌ ኔቶ ቢገባ እዚህ ውጊያ ውስጥ ነው አሁን ኔቶ የሚያመጣ ምናልባት እንግዲህ አየር ሀይሉ ካልሆነ በስተቀር በመሳሪያ ደረጃ ሁሉንም ሞክሯቸዋል አሁን አርሚ አስከባል ማለት ነው የሰው ይል የሰው ይል ይኖራል ኤርፎርሱ አለ እነዛ ነገሮች ግምት ውስጥ ብታስገባ አሁን ይሄ መሆኑ ከብዛት የተነሳ ብቻ ነው ኦልሞስት የምትዋጋው ራሽያ ለመናገር የቻይና እገዛ በጣም ውስጥ ነው ግን አትሊስት በመሳሪያ እንኳ ይፋ በሆነ መንገድ አትረዳትም ስለዚህ ይሄ ሁኔታ ቢኖር ውጊያው ስቲል መደበኛ ቢሆንም ራሽያ ህሉን ነው አደጋ ውስጥ ሊገባ ይችላል መሸነፍ ኦፕሽን አይደለም ብያለ ስትራቴጂክ አሴቶቿ ሊውድሙ ይችላሉ ነዳጅ እንትኖቿ ሊመቱ ይችላሉ ክሬሚያን እና ጥቁር ባህርን ኦቨርዌልም ሊያደርጓት ይችላሉ ያ ለሚመጣ ከሆነ ቀጥታ ኒክሌርን ነው አነቡጫ አለው በኒክሌሩ ከዛ በኋላ አንተማት ኖረ ምንም አኖርም ተያይዘን ነው የምንጠፋው የሚል ነው ፖሊሲዋ የማን የራሲያ በኒክሌር ጦርነ ጊዜ ለምኒክሌር የምታነሳው መደበኛ ጦርነትም ቢሆን ግን እሷን እንት እያደረጋት ከመጣ ህሉናዋን አደጋ ላይ የሚጥል መደበኛ ውጊያ ቢሆን ያን ጊዜ ጠላቶቿን ግጠም በንት እንደዋን ማነቡጭ ነው ምድው በኒክሊያር እንግዲህ የመጀመሪያው እርምጃ ምንድነው አሁን የከፋ ነገር ገብቶ ከመጣባት በታክቲካል ኒክሌር ጥርግ ታደርጋለች የሆነ ግንባር እነዛ ብለው ወደ ሌላ የሚገቡ ከሆነ ከዛ በኋላ መቆም የለም ከዛ እኔ ሰውን ይችላል እኔ ችግር ሰውን ለማምን የፈረንሳይ ወይም የእንግሊዝ ሰራዊት ዩክሬን ምድር ውስጥ ገብቶ ሲዋጋ በታክቲካል ቢመታ ተደፈርኩ ማለት ይችላል አሁን እኮ እኔም የሚገርመኝ ፑቲን እንግዲህ አንድ ታሪካዊ ውሳኔ ወስዷል አሁን እውነቱ የቱ ጋር እንደሆነ አናውቅም ግን ብዙ እንደምናነበውና እንደሚነገረን ፑቲን ዩክሬን ላይ ጦራቸውን በሶስት አቅጣጫ ያስገቡ ጊዜ ጦርነቱ በሶስት ቀን እንደሚጠናቀቅ አምነው ነው የምዕራብ ፕሮፓጋንዳ ሊሆን ይችላል ግን ዞሮ ዞሮ ከራሽያኖችን በኩል ሲጻፍ ታነባለ ደግሞ አልገረምም ጦርነቱ በሶስት ቀን በዛ መንገድ ራሱ ተንቀሳቅሳ ጦርነቱ በሶስት ቀን ያልቃል ብላ ማስበው ማስገራሚ አይሆንም ምክንያቱም ያ መንግስት ቅርብ እኮ ነው ዩክሬን ድንበርቶኞች ናቸው ኪየብ ያለው ስንት አይነት ከነሚስ ያሉ ከነንትና ምናምን የራሽያ ወበሮ ምን የሚያደርገው መሪዎቹም የሚገቡበት የሚገቡት እንጂ ምን ያደርጋሉ ስለዚህ በሶስት ቀን ብለው ማሰባቸው አይገርመኝም ግን እንዳልኩ ከዚህ በፊት ሂትለር ሂትለር መናጢ የሚጠቀሱ ነገሮች አሉ በጣም እኮ የሚገርም እና ሁሌ የደጋግም ይጠቅሰዋል ይገርመኛል ምን ይላል ጦርነት ይላል የጨለማ ቤት ከብቶ እንደመግባት ምንም አታጣቅሙ ቶ ስለ ጦርነት ከስ የተሻለ መናገር ያለበት ል በጦርነት ትን ብሎ አለምን ከሳ እስከ ሰባ ሚሊዮን ያለቀበት እልቂት መንስ የሆነ የዳቢሎስ መንፈስ ነው እና ይሄ ሰው ኤክስፐርት ነው በዚህ እና ሲናገር ጦርነት እንደ ጨለማ ቤት ከፍቶ እንደመግባት ነው ብሏል እና ከፍተ ትገባለ እንደመታት አቅም ለ እና ቪላዲሚር ፑቲን የደርስባቸዋል ብያ ምናል ማለት አሁን በሶስት ቀና አጠቃ ብለ ገብተ ሶስተኛውን ዓመት እየተዋጋ ራስን ማግኘት ቃ በጣም አስቸጋሪ ነው በፎርዛት ማ እሳቸው ከሶስት ቀን በኋላ ፕላን እናቅዳላቸው ሌላ የሚሰሩት ነገር ይ ብትል ይሆናል በቃ ይህን ሲያደርጉ ካልኩሌት አድርገዋል ያንድ ይሆናል እንናደርጋለን ከዛ በኋላ የራሳችንን ሰው ዚ ጋ እናስቀምጣለን እና ሌሎች ደግሞ ገብትን ጦርነት እናራዝማለን ምናም ብለው ካሉ ዘንጉን ይዘዋል የኒክሌሩን አልቋል እንግዲህ ገብተዋል ከዛም የመጣላቸው መረጃ ምናምን ይኖራል ህዝቡ ሆ ብሎ ደግፎ ብዙ ነገር ተብሏል ገብቷል በኋላ ጠንካራ ሰው መሆን አለብን ብራዚል ፑቲን ጠንካራ ሰው ናቸው እና አሁን የአንድ ሁሉ ውጣ ማለት ነው የአንድ ሁሉ ሾክ ተቀብለ ትልቁ ነገር ሞደቅ አደለም ይላሉ መነሳት ነው ሁን ከዛ ትንያ ከአሁን ያለችው ራሲያ ሪ ፋይቲንግ ፓውራን በደንብ ያደረገች በጣም ጥራት ያለ ውጊያ በማድረግ ላይ የምትገኝ ሀገር ሆናለች በእውነት ነው የምነግርም ልዩነት በማናይበት ሁኔታ ትልቅ ሀገር ማለት ነው በቃላት እነዚህ ልታያነች እ አልተዋጉም አለ አለ ስለዚህ አሁን አክቱዋ እንደውም አሁን ዛሬ የአሜሪካ ውጭ ጉዳይ ሚኒስትር ቻይና ሄደዋል ቻይና ሄዱት ለቻይናን ረፊ ለማለት ነው ከተለያዩ ኩባንያዎች አሉ ማዕቀብ ለራሽያ የተለያዩ ኮምፖነንትስ ለጦር መሳሪያ መስሪያ የሚያስፈልጓትን ነገሮች ኢንዲያሌክት በሆነ ሽያቄ እያቀርበው ነው የሚባሉ ማለት ነው እነሱ አሉ እንደገና ባንኮቹ አሉ እንደዚህ ሁሉም ማቀብ ውስጥ ማስገባት መሰረት ያደረገ ተልኮ ያለው ጉብኝት ነው እያደረጉ ያሉት እና ቤጂንግ ላይ ከሳቸው ከውጭ ጉዳይ ሚኒስትር ከቻይና ውጭ ጉዳይ ሚኒስትር ጋር የስድስት ሰዓት ውይይት ነው የተያዘው ቀጠሮ አይሰለችም ስድስት ሰዓት ሙሉ አየ በጣም ትንትን ነው ፕላስ ደግሞ ምናልባት ሺጂፒንግን የሚያገኛሉት ተብሎ የሚጠበቀው ምንድነው ያልከኝ እንደሆነ አሁን አሜሪካና አውሮፓያኖች አንዱ ሆኗን ይላል ዜናውን ስታነብ ምንድ ነው ምክንያት ያትለኝ በጦርነት የደደረ ግብቷን ደም እየከፈለ ራሱን ትሬን ያደረገና መሳሪያዎቱን መሳሪያዎቹን ከሳጠና ሀይል ጋር እንዴት እንኖራለን የሚል ነው ምክንያቱም በማናቸውም ሰዓትና ጊዜ ብድግ ብሎ በሆነ የሰላማዊ ድርድር እንኳ ይሄንትን በሆነ ራሻ የበላይነት የያዘችው ሰጥቶ መቀበል በምትለው መንገድ ተደርጎ የጦርነት ቢቆም ከሁለት ዓመት በፊት የነበረው የራሽያ ጦርና አሁን ያለው የራሽያ ጦር ምንም አይገናኝ ገብተዋል አፈር ልሶ ገብተዋል ሞቶ ደምቶ የሰለጠነ ነው አሁን ብዙ ነገር ስለ ምራባውያን ሚሳልሁንሚምንድነው ተራት አደለም አሁን ራሳቸው ራሽያሎች ይህ እምነት ነበራቸው ራሳቸው ራሽያሎች አሁን ግን አደለም አለ እንትን ትናናርግን በቃ ምድ ነው ያንን ትርባ ስንነሳ የጦርነት የበላይነት የመሳሪያ ብልጫው የእናንተ ነው ብለን ነበረ መቶ በመቶ ይሄ እንድ አሁን ራቁትን ቀርቷል የምራዊያን መሳሪያ ሲፒሪያ ነው የሚለው ራቁትን ቀርቷል አሉ ማስረጃ ልስተ መቶ ሺህ ማስረጃ አለ ማነው ጆርጅ ቡሽ እንትን የዘመቱ ጊዜ ጆርጅ ቡሽ ትንሹ ኢራቅ የዘመቱ ጊዜ ማለት ነው የአሜሪካ የአየራይል ስብጥር ሚሳይሉ ምናምኑ ያው ኢራቅ ማለት ቁጭ ብሎ መሞከሪያ ነው በቃ የአሜሪካ ቴክኖሎጂ ታየበት ታየበት እና እዛ ላይ ያሉ ጡረተኛ የራሽያ የጦር ጀኔራሎች ምንድን ያሉት እዚ መስገን ኒክሌሩ አለን እንጂ እኛ የተመታ ነው የነፈረው መሳሪያ የነፈረው ሰራዊት ከነትጥቁ ከናስተላለፉ ከነውጊያ አስተላለፉ ከነ የኛ ነው ስለዚህ አሁን ኢንሚኒያቸር ራሽያን እየተደበደበ ነው አሁን ባላቸው በዚህ ምናምን እኛ ከአሜሪካኖች ኮፕ ለማድረግ እንዴት ነው የምንችለው እንዳንደፈር ደግነቱ አንድ ሁለት አስርት ዓመት ይሄ መጥጥ ኒክሌሩ ታፍርን ብለዋል አሁን ግን እነዛ ጄኔራሎች በህይወት ቢኖሩ ኖሮ ጊዜው ተለውጧል ይሄ እንዳይ ነው ነበር አዎ ገባ ዛሬ ሩሲያ ሩሲያ ጦሩ በሚገባት ስልት ያለው ማንኛውንም ቴክኖሎጂ የሚጠቀም ከዚህ በፊት የነበሩት መሳሪያዎች አሁን ያክሬሲ ጉዳይ በሚያስገርም ሁኔታ ያለው ጤታ ይበጭ በእኛ ዘገባ ላይ ከበራሳችን ዘገባዎች ላይ በየጊዜው አይተናለውት እና በጣም በጣም እንትን የሆነ ኃይል ነው አሁን የተፈጠረው የራሽያ ስለዚህ አውሮፓያኖች ምንድን ያሉት በሆነ መንገድ ቢቆሙ እንኳ እንዴት ከዚህ እንጋ ነው በፊት ከኔን ይወራል ብንድል እንትንም የለውም ከነ ንቀቱ ነበራቸው አሁን ግን ኬፔብል አርሚ ነው ይሄ ስለሆነ የግድ በዚህ በኩል ለዩክሬን እየረዱ ብቸኛ የሆነ የርንትና ምንድነው የድጋፍ ምንጭ ያላትን እሱንም ለማድረግ ነሆን እየሄዱ እና አንቱና ሄደ ይሄ ነው ስለዚህ ሁኔታው ያን ያል ነው ለማለት ነው ኤኒወይ የኒክሌር የጥያቄ ላይ ለመመለስ ሲመጣ የራሽያ የኒክሌር ፖሊሲ ቅድም እንዳልኩ የመደበኛ ጦርነትን ቢሆን የራሽያን ኤግዚስቴንሽል ትሬት ከሆነ ህልውን ነዋል ማለት ነው የራሽያ ህልውና የመሪ ህልውና ነው በእንደሱ ተሞክረው ምንም ተባለ ምንም በራሽያ ታሪክ የምናውቀው ይህንን ነው ጎርባቾቭ ከፖዲየም ወርዶ ከራሽያ ፌዴሬሽን ውረድ ተብሎ ወርዶ በእግሩ ሲሄድ ሶቤትህብረ ፈርሷል አለም ስታሊን ምናምን ያሉ የያዙት ነው እነሱን እንደዛ ናቸው ስለዚህ አሁን ያለው የቪላዲሚር ፑቲን መንግስት ከራሽያ ተነጥሎ ላይታይ ራሺያ ከፑቲን ተነጥሎ አይታይም። በእነሱ ትራዲሽን ይሄ ነው ከዛ በተረፈ ምክንያቱም ያችን ሀገር እንደዚህ አድርጎ የያዘው ሰውስ የእሱንትን ነው ያለው አሁን መንግስቱን የማፍረስ ነው የነሱ ራሻያ ከዛ በማንኛውም መንገድ ተሸንፋ ወታ ሊቀበሉ የሚችል ራሲያዊ አይኖርም ራሲያኖች ዝምተኛ ናቸው ቢባልም በዚህ ጉዳይ ላይ ምህረት አይሰጡትም። እና ከዛ በኋላ ሀገራቸውን መጠበቅ ያስቸግራቸዋል ስለዚህ የመሰባበር የምትለው የምትለው ነገር ይፈጠራል ይሄ ደግሞ ራሲያን በታሪክ ራሷን ከምታቀው ስብርብሯል የሚወጣው ይሄ ነው ያለው ስለዚህ የሉና ስጋት ዘያንጊዜ ጊዜ ያንጊዜ ኒክሌር እተኩሳለሁ ከዛ በኋላ ጠርቆ ማቆማ እና እኛ ማንኖር ከሆነ እናንተ ማትኖሩ ነው ስለዚህ አውሮፓና አሜሪካ ታርጌት ይሆናሉ አሁን ማን ነው የእስራኤል ላይ ነው የእስራኤል ላይ ደግሞ ስትመጣ ተመሳሳይ ነው የሚገርም ነገር ለዚህ ነው የእስራኤል የቀደመ ነው አሁን በፕሬዚደንት ቪላዲሚር ፑቲን አስተዳደር የወጣ የኒክሌር ዶክትሪን ነው አሁን የነገርኩ እንጂ በፊት በነበረው ትልቅ አገር ስለነበረች ማን ኮሚኒዝሙ ሶቪየት ህብረት በመደበኛ ውጊያ ላይ ቢፈጠር ኒክሌር ለኒክር ጦርነት ነው በአጠቃላይ ኒክሌር የያዙት ይሄ መደበኛ ጦርት ምትለ በሁለቱ ቀጥተኛ ጦርነት እንዳይደረግ ነው አሁን ግን ቀስ እያለ ኔቶ በማንኛውም መንገድ የውክልና ጦርነት ማድረግ ችሏል ራሽያ ትን ብለዋለች ማን ነው እስራኤል ጋር ስመጣ ደግሞ በፊት ያው ጦርነቷ ከአካባቢ ከአረብ ሀገሮች ጋር ነበር በፊት እና አሁን በሁኔታዊ ተለውጠዋል ታሪክ ተለውጠዋል ብዙ የአረብ ሀገራት ከእስራኤል ጋር መደበኛ ግንኙነት የመሰረቱበት ሁኔታ ነው ያለው አሁን ከኢራን በስተቀር ኢራን አረብ አደለችም ያው እስራኤል መጥፋት ላይ የተመረኮዘ ፖሊሲ የሚታራ እሷ ናት ስለዚህ ከዚህ በፊት የስድስት ቀኑ ጦርነት ቢባልም የስልሳ ጦርነት ወይም ደግሞ አራቱ ጦርነት የም ኪፑር ጦርነት ቢባልም ዞሮ ዞሮ አሁንም ለምሳሌ ኢራን ባለፈው ያንን በመቶዎች የሚቆጠር ሚሳኤል ባጎደጎደችበት ጊዜ ከኢራን ጋር የሚነሳ ጦርነት በተመሳሳይ ሁኔታ በፊት ከግብፅ ጋር የሚደረግ ጦርነት ሶሪያን ያስነሳል ሊባኖስን ያስነሳል ዮርዳኖስን ያስነሳል እና ብዙ አገራት ነው የሚወሯት ካላት አሁን ደግሞ በተመሳሳይ ሁኔታ ይሄ ጦርነት ከኢራን ጋር ቢጫር የሊባኖስን አርሚ የሚበልጥ አርሚ የሚበልጥ ና ከኢራን ጋር የተሳሰረ ሄዝቦላ የሚባል አርሚ አለ ሶሪያም ውስጥ አያሌ ደጋፊ ሆኑ ሚሊሻ ቡድኖች እንትን ብለዋል ከመንግስቱም ጋር በብዙ ነገር ይገናኛሉ አሁን ዚህ የመን ደግሞ ያው በግልጽ የምታቀው ነው ስለዚህ ጦርነቱ ቢደረግ ይሄ ጦርነት እስራኤል ከማጋ ነው የምትዋጋው ከኢራን ጋር ብቻ አይሆንም። ከሊባኖ ስም ጋ ቴክኒካ የሚሆነው በሙሉ ሀይሉ ነው የሚዋጋው እስከ 30 ሺህ ጦር አለው ተብሎ የሚታሰብ ነው እስከ 150 ሺህ ሮኬቶች አሉ ተብሎ የሚታሰብ ነው በደንብ የሰለጠነ ነው በውጊያ የደደረ ነው የሚባለው ሱም ስለዚህ ስንት አገሮች ናቸውን ጦርነቱ የሚገቡት ቢያንስ በቀጥታ ሌሎች ከሳታስ ሶሪያን ጨምር ሊባኖስ ነው ያዝ ኢራንያ ሂዝቦላ ሊባኖስ ነው ማን የመኖችን የመኖች ፍዛለ እዚጋ ኢራቅ እኔ ኢራቅ ጥምር ዘጦርስ መግባቱ አይቀርም ምክንያቱም ከሰኛ ተጽኖ አላት ኢራን እዛ ከባድ ምሊሻዎች አሉ እንግዲህ ሰባት አገር አካባቢ እንደዚህ አይነት ነገር ነው የሚመጣው ስለዚህ አሁን ትልቁ ጥያቄ እስካሁን ኒክሌር አልተነሳም አንድ ሆነ የሆነ በባለስልጣን ተናግሮ ከካቢኔ ምናምን አውግዞ ስብሰባ ላይ እንዳይገባ ምናምን አግደው ታቃለው እያንትኑ አሁን የእስራኤል የኒክሌር ፖሊሲ ምንድን ነው በተመሳሳይ ሁኔታ ከራሽያ ወይም ራሽያ የራሽያ ፖሊሲ ከእስራኤል ጋር የተመሳሰለው ምንድ ነው የሳምሶን ኦፕሽን ነው ምትሉ የመጽሐፍ ቅዱስ ታደገ የሳምሶን ታሪክ አን እና ያው ዞሮ ዞሮ ሳምሶን መጨረሻ ላይ በመጽሐፍ ቅዱስ ምንድ ፍልስጢም ማለት አለ ከፊሊስጢኖች ጋር ነው የመጨረሻ ላይ ጸጉሩን ካጣ በኋላ ጸጉሩ ማቆጥቆጥ ጀመረ እና አንድ አምፊቲያት ውስጥ ነገስታቶቹ በሙሉ በተሰበሰቡበት በጣም የሚያምር አምፊቲያትር ነው እዛ ላይ ገብቶ ግራና ቀኝ ዋናውን ምሶሶ ቤቱን የሚጥለው ውስጥ እነሱ እያሉ ማለት ነው ማለት ነው ዋናውን ምሶሶ መግፋት ሲጀምር ሳቁበት ቀለዱበት ተሳለቁበት አይችለውም አይጥለውም ብለው ማለት ነው ምክንያቱም ክብሩን አቷል አቅሙን አቷል ተብሎ ማለት ነው ግን እናደው አንድም ሰው አልወጣም አዎ እሱም አ እሱም ራሱ ጠፋ እነሱንም ይዞ ጠፋ ይዞ ጠፋ አሁን ይሄ ምን ያሳያል ሱሳይዳል ነው ማለት ነው የኒክሌር ፖሊሲዋ የከፋ ነገር ከመጣ ሁሌ እንትን አትሆንም አሁን አንደኛ የበሬ ግንባር ነው የምታለው አሁን እንኳ ከአረቦች ጋር ሰላም በሆነችበት ሁኔታ ከኢራን ጋር እኳ ጦርነት ብትገባ አሁን የሚገጥሟትን ግንባሮች አይታል እሱ ብቻ አይደለም ለአውሮፓም ቅርብናት ገብተል በአጠቃላይ እንትን ባለው ውስጥ ብቻዋናት ሞትም ዘወርስ ሲናሪዮ ከመጣ እንደ ሳምሶን መሰስቶን ይዘን እንወድቃለን ፖሊሲ አገባ ስለዚህ አሁን በኒክሌር ሰት ተኮሰባት ሊሆን ይችላል ውጊያና እንትኑ ኦቨርዌልም የሚያደረጋት ነገር ከመጣ ኒክሌራ ላይ የምትመጣው ይህን ለምሳሌ አድርጋለች የሚባል ነገር ለምሳሌ በስድስት ቀን ጦርነት ጊዜ የስድስት ቀን ጦርነት ጊዜ መጀመሪያ የታስታቃለ የምንድነው የግብፅ አየር ኃይል ምሳ ሰዓት ላይ ነው ዋቴበር እያሉ ነው አይንትን የነደደው በጣም ነበር ራሽያ ነበር በመቶዎች የሚቆጠሩ የጦር ጀቶች እንዳለ ነው ያለደደቻቸው ፕሬምፕቲቭ ስትራይ አያ እንደማይቀር ስታቅ አስቀድማ ያንን መታክ ማለት ነው ግን መጀመሪያ ላይ የተባለው ነገር ሁሉ ወለም ለዚህ ነው ታሪክ የማነው ነው ሁሉ ነገር ውቅ ተብሎ ካልኩሌት ተደርገ ሁለትና ሁለት አይደለም ዛስ እድል አለ አጋጣሚ አለ የጠላት ዊክነስ አለ የአንተ ጥነት እንደዚህ አይነት ነገሮች የሚፈጥሩ ብዙ ነገር ነው ነገር ግን ምን ነበር የታቀደው ይህንን አንዱ የታቀደው የነበረው ይህን ጦርነት ለማስቀረት ያንን ነገር እንዳያደርጉ በጋራ የማጥቃታቸው ነገር ለማለት ሲናይ በረሃ እንዲሆነ ከፍታ ቦታ ላይ ራቅ ያለ ሲናይ በረሃ እንግዲህ ነው እዛ ቦታ መርጠው እንዲክሌር ሊያፈነዱ ነበር የሚያፈነዱ ሰው ለመግዳት አይደለም ገብተዋል በቃ ዶን ዱዛት የበረሃውን እሳት ሆነ መጠን ያ ፈንድተው በቃ ረፉ የማለት ባ ልብሰ ያነበበሰው ሊናገር ይችላል ስለዚህ አሁን አስገራሚ ነገር የእስራኤል የኒክሌር ፖሊሲዋ ይሄ ነው እንዳልኩ ነው የሳምሶን ኦፕሽን የሚባለው ነው የከፋው ነገር ከመጣ ይዞ መውደቅ ነው እንዲህም ሆኖ የኒክሌር ፖሊሲዋን በተመለከተ ማ ቫኑኑ ሞዲካይ ቫኑኑ አሁን ድረስ ከኢየሩሳሌም ቤተ መቅደስች ውጭ አሄድ ቤት ከውጭ ያገናኙ በማቋረጥ ስለላ ውስጥ ነው ያለው ስላጋለጠ ለብቻ ስንት ዓመት ማቆ ነው የወጣው ይህ ሰውዬ የኒክሌር ሳይንቲስት ምንድ ነው የኒክሌር እንትን ውስጥ ይሰራ ነበረ ቴክኒሻን ነበር እስራኤል እንትን አላት ኒክሌር አላት ብሎ ፎቶግራፍ አስተውን አምር እንትን ስላለ ነው እያሁሉ ይደርስበት ስለዚህ አሁን የእሷ ፖሊሲ የእስራኤል ኒክሌር አለኛ ትልም የለኝም አትልይሄ ኒክር ድው አምቢጉቲ ብት አልነሱ ጠላት ጌስ ያደርግ የሚል ነገር አላቸው ግን አንዳንዶች አሁን ሲሉ ይሄ ያገለገለ ወይ ገብቷል በአንጻሩ ደግሞ ራሽ ስትሄድ ምንድነው ምትለው አትና ቀደሚ ያቶችን የውስጥ ገላቸውን ወደ ውጭ የሚገለብጥ እንትን ነው ማቀምሳቸው ነው ያለው ፑቲን። አለኝ ነው አይደለም እ የውልህ ነው አ ሞከረ እያሳየ እነ ዛር ገብቷል ተውረፍ የሚል ነው ያን ግዚቢት ማድረግ ላይ የተመሰረተ ነው የእስራኤል ግን የሚለየው አለኝም የለኝም አትልም አንድ እስራኤል የካቢኔ ባልጠበ በይፋ አለን ቢል ይታሰራል አይችልም ስለዚህ አሁን አንዳንዶች ምን ይላሉ አሁን ይሄ ነገር መለወጥ የለበት ወይ ራሱ እንዳላት ቢታወቅ አይደለም ወይ የሚጠቅማት ለመበገር ከሆነ የሚሉ አሉ ዞሮ ዞሮ ለጠየክን ጥያቄ መልሱ እንግዲህ ምንድን ነው ህልውናችን ከተነካ ይዘን እንሞታለን ከሚለው አንጻር ስንዳይ አሁን ቪላዲሚር ፑቲንም የያዙት የኒክሌር ፖሊሲ የሳምሶን ኦፕሽን ነው ለማለት ያስደፍራል እዚህ ላይ ይመሳሰላሉ የኒክሌር ኃይላቸውን ለዓለም የሚገልጡበት መንገድ ላይ ግን መሰረታዊ ልዩነት አላቸው እስራኤል አለኝ አትልም የለኝም አትልም እና ጥያቄውን ለመመለስ አንድ አይነት ነው ማለት አሁን ያላት የራሽያ የኒክሌር ፖሊሲ ከእስራኤል የተቀዳ ይመስላል እንደው ያው ለነገሩ የለኝም አለኝም ባትልም ቅድም አንተ ባነሳቸው የተለያዩ ሰዎች ምክንያት አለ የሚለው ጥርጣሬ ስላለ የለም ለማለት አያስደፍርም ግን የአሜሪካ 61 ቢሊዮን ዶላር መፍቀድ ጌም ቼንጅ ነው ብለት አስባለ አይ ጌም ቼንጀር ይሆናል የሚያስብል ነገር የተለየው ነገር ይሄ ነው አቲካም መግባቱ ነው 30 ኪሎ ሜትር ስለሚመታ በጣም አኪሬት ነው ከመኪና ላይ የሚተኩሰው ሰው ስለዚህ በጣም ኢላማ ስትመታ ታቃለ ጠላት አንተ ተሳርፈውን መታይቶ ካልኩሌት የታድርጎ በአፈሙዙ ሊከትብ ይችላል በመኪና ሞባይል ስለሆነ የሚተኩሰውን ተኩሰው ቦታ ይቀይራል ለመምታት ሞቢሊቲ አስቸጋሪ ያደርገዋል እና በተለይ አሁን ክሬሚያ ላይ ከባድ ጉዳቶች ሊመጡ ይችላሉ ይሁን ለምሳሌ በወልጎሮድ የሚባለው ድንበርተኛ ከተማዋ ላይ መ30 ምናምን ሰውሉ ሞቶባት የነዳጅ ማጠራቀም የማጥራት ሪፋይነሪ 14 በመቶ ቀንሷል የሚሉት ነው 14 በመቶ ነገሮች አሉ በስዋ ነው ዩክሬን መጠጋት በቻለችበት ቦታ ልትጠጋ በቻለችበት መጠን ይሄ እንትኑ ከባድ ነው ማለት ነው ወደ ውስጥ ጠልቆ የመምታት እንትኑ ከፍተኛ ነው ከዩክሬን ድንበር እስከ ሞስኮ 500 ኪሎ ሜትር አውርጋቱ ገብተዋል 200 ኪሎ ሜትር መሄድ ከቻለች አሁን እንግዲህ ራሽያ ብዙ ግዛቶችን እያዘች ስለመጣች ያረቃቸዋለች ስላላቀቻቸው ነው እንጂ የሚጠጉበት ሁኔታ ካለ በጣም ዲቫስቲቲንግ ነው ሌላው እንግሊዝም ሻዶ ይሄ ምንድ ነው ስቶር ማነው ከፍተኛ እርዳታ ስታለች የመሳሪያ ቃል ገብታለች ከነዚህም ውስጥ ይሄ ስቶር መሻዶ አለ ስቶር ብዙ ተጠቅማበታለች ዩክሬን ብዙ ጉዳት በተለይ ዩክሬን ላይ ብዙ ጉዳት አድርሳለች ክሪሚያ ላይ ከባድ ጉዳቶች ስለዚህ እነዚህ ነገሮች አሉ ያው የጦርነቱን ፍመት ይጨምረዋል መስዋዕትነቱ ሊከፈሉ ይችላሉ ግን ጌም ቼንጀር ነው ተብሎ አይታስብም ይህ ከአለምነህ እነስማ እንስማ ፕሮግራማችን ነው ከአለምነህ እንስማ በነገራችን ላይ ውድ አድማጭ ተመለካቾቻችን ፕሮግራማችን ስትመለከቱ ሰብስክራይብ ላይክ ከወደዳችሁ ደስ ካላችሁ ደግሞ ሱፐርታንክስን በመጠቀም አዋዜን መሸለም ትችላላችሁ ይህ ከዓለም እንስማ ፕሮግራም ነው የዛሬው ፕሮግራማችን ይህንን ይመስላል በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ አሚባራ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች ያውቁናል አሁን ደግሞ በአሚባራ ፕሮፐርቲስ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋልን ዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሸራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል አካባቢው ላይ ያለው ውብይታ መንፈስን የሚያድስ ነፋሻማ ንጹ አየር ያለው ነው የዘመነ ኑሮን በአባባል ሳይሆን በተግባር የሚኖሩበት የሚያጣጥሙበት ለመኖሪያ ምቹ ለኢንቨስትመንት ተመራጭ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል ኮምፓውንዱ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ አለው በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ አይስ ስኬቲንግ ያለው በተጨማሪም ሁለት የመዋኛ ገንዳ የባስኬት የቴንስ የእግር ኳስ መጫወቻ የልጆች መጫወቻ የንግድ ማዕከል ፍራንቻይዝ የሆነ የሆቴል አፓርትመንትም አለው እነዚህን ውብ አፓርትመንቶች ከ10 በመቶ ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15 በመቶ ድረስም ለተወሰነ ጊዜ ዲስካውንት አዘጋጅ ይችላል የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሎ አሊባራ ፕሮፐርቲስ በልዩነት የተገነባ አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞኖ እንዲያቀር የሚያግዝ አለኝታ እየመጣ ነው ኦቪድ ቤቶች ባንክ አክሲዮን ማህበር የብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጣት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ ከ200 ብር ጀምሮ ነው የአክሲዮኑ 25 በመ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ ባንክ እና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 0904151411 ይደውሉ ወይም ኦቢድ ቤቶች ባንክ ኮም ላይ ያገኙናል ሕልሞን ይኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማኅበር 咱们死他了。<noise>